የሰው ልጆች በመኖር ውስጥ ያለማቋረጥ ህይወት ትርጉምና ማረፊያ ይሆነናል ብለን እናስበው ነው በማሳደድ እናሳልፋለን። ህልሞቻችንን፣ ስራዎችን፣ ግንኙነቶችን በትጋዝ ዘላቂ የሆነ ነገር ለመፍጠር መሞከርን፣ በፍቅር ማዕበል ውስጥ መንሳፈፍ፣ የህይወትን ተድላና መከራ ቢጋራንም ቤተሰብ መመስረት፣ ተሰጦና ዝንባሌዎቻችንን ማዳበር፣ ስማችንን በጊዜ ጥቅል ላይ ለማሳረፍና ምናልባትም አንድ ቀን ለትውስታሚ በቃ አሻራ ትተን ለማለፍ በመድከም ውስጥ። ግን ይህን ሁሉ ለምን እናደርጋለን? ለምንድን ነው አሻራችንን ትቶ የማለፍ አባዜ የተጠናወተን? የመረሳት ፍርሃት ወይን እስከዚህ የሚጠልቅ ምክንያት ይኖር ይሆን? ወደፊት ያልነው ጋር ስንደርስ ደግሞ የሚቀጥለውን ስኬት፣ የሚቀጥለውን ቀጣዩን ወሳኝ ምዕራፍ እናስባለን። ከዛ ደግሞ ሌላ አዲስ ምዕራፍ እየጠበቀን ሁልጊዜ አንድ እርምጃ ወደፊት ነው በውስጣችን ያለው ድምፅ። የደስታና አላማችን ሚስጥር የሚገለጠው የሆነ የማጠናቀቂያ መስመር ጋር ስንደርስ ይመስል። ግን ደግሞ የማጠናቀቂያ መስመር ባይኖርስ? የምናሳድዳቸው ነገሮች ሁሉ እንደ ጉንፈጥ ነው የሚበሉ ጊዜያዊ ፍጥረታቸው ስንደርስባቸው መደብዘዝ ይሆነና የሆኑትን የሆኑ ዘንድ የተበየነባቸው ቢሆንስ? አሻራዎች ይደበዝዛሉ፣ ትዝታዎችም መረሳታቸው የማይቀር ነው። በከፍተኛ ጥንቃቄ የተገነቡ ህይወቶች እንኳ በመጨረሻ በጊዜ ከርስ ይዋጣሉ። እናም በመጨረሻ ሁሉም ነገር ተብሎና ተደርጎ ሲጠናቀቅ ምን ይሆን የሚቀረን? ዛሬን ሳንኖር ነገን በማሳደድ ያባክነው እድሜስ ትርጉሙ ምን ይሆን? ለነገ ዋስትና እንዲሆነን በማለት ስናስብና ስንጨነቅ ብዙውን እድሜያችንን በህልምና በባከን ውስጥ ሆነን ያለን ብቸኛ ቀሪ ሀብታችን አሁን እንደሆነ እንረሳዋለን። አሁናችንን ችላ ብለን መሆናቸውን እርግጠኛ ባልሆንባቸው የወደፊት ተስፋ ቅድና የጭንቀቶች ድር ተጠብጥበን እየተያዝን። ግን የእውነት ከአእምሯችን ውጭ ነገ የሚባል ነገር አለ? አይመስለኝም። እውነታው ይህ ከሆነ ደግሞ ወደፊት ለመምጣቱ እንኳን ፈጽሞ እርግጠኛ ላልሆነው ነገር ለምን አሁናችንን እንሰዋዋለን? ትምህርት በሚባል ቅዠት፣ እውቀት በሚባል ምስቅልቅል ፍልስፍና፣ አድናቆትና ውዳሴን በማሳደድ እብደት፣ ማህበረሰብ ያወጣውን ህግና ወግ በመከተል መንጋነት ውስጥ፣ ለራስና ለሌላም የሚተርፍ ቁም ነገርና አሻራን በማሳረፍ አባዜ ውስጥ፣ በሀብትና የማይናወጥ ምቾትን በመሻት ውስጥ ትርጉም እንደሚገኝ የሚሰብኩን ድምፆች ብዙ ናቸው። ምናልባት የህይወት ትርጉም የሚገኘው ትተን በምናልፈው አሻራ ላይ ሆን ይችላል። ምናልባትም በታላላቅ ስኬቶች ወይም ምን ከኔለሽ አድርገን ለመትከል በምንሻው ስማችንም ላይ ሆን ይችላል። ብዙ ጊዜ ችላ በምንላቸው ትንንሽ የህይወት ሁነቶች ውስጥ ቢሆንስ? ካልፎ ያጅ መንገደኛ ጋር በምናደርጋቸው ትንንሽ ትርጉም አልባ ወሬዎች፣ ፈገግ በሚያሰኙ ትንንሽ ጨዋታዎች፣ ቀላል በሚመስሉ ደቂቅ ነገሮችና እኛነታችንን በመቀበልና በመሆኑበት ውስጥ። ይሄ ሁሉ ጥረት፣ ይሄ ሁሉ ማሳደድ ካለንበት ከእውነተኛው የህይወት ትርጉምና ከነዚህ ደቂቅ ከሆኑ የዕለት ተዕለት ህይወት መልኮች የበለጠ የሚያርቀን ከሆነ ታዲያ በርግጥ ምን እየፈለግን ነው? ምን ለማግኘትስ ነው ተስፋ ማድረጋችን? በመጨረሻም
ይህን ሁሉ ጊዜ ህይወታችንን ያሳለፍነው አላማ ለመፍጠር ስንሞክር ነው ወይስ እውነተኛው አላማ ዝም ብሎ ተራና መናኛ ህይወት መኖር ውስጥ ይሆን? የህይወት ትርጉም መኖር ወይም መሆን ቢሆንስ? በርግጥ እንዲህ ማሰብ ብዙ ነገሮች ያሳጣል። ወዳጅ፣ ስም፣ የራስን ሌላ ክፋይ፣ የጅምላ ደስታንና ክብርና ደረጃን ተከትሎ የሚመጡ ጥቅማ ጥቅሞችንስ ቢሆን? ይህን የሚመለከት ሰው እንኳ ጨለምተኛ፣ ተስፋ ቢስ፣ ልበ ደንዳና አድርጎ እንደማያስበኝ ዋስትና የለኝም። ቢሆንም አላማዬ ጥያቄ መጫር እንጂ መልስ አለኝ መች ሆነና።